بسم الله، السلام عليكم ورحمة الله وبركاته. انديت ناتشو ود بيت سبوتشي سلام ناتشو يكني قال الحمد لله رب العالمين ودي سكيتي وتكتاتا زارين باين الفيديو تكاسي جالو سو من دنو زارين هو بطام دس يميل لنگا يمياسك يميازنانا يمياس قرم يمياس لكس يمرين امراتوني بزوكزي الحمد لله رب العالمين እንደዚህ ይሆናል አይደለ በሆነ ነገር አልክሽ አላቀም የምሬ ነው ማለት ዛሬ ግን አንድ ያስለቀሰኝ ነገር አለ والله ነው ማለት የሆነ ብቻ ከውስጤ የሆነ የሚፈነቅለኝ ነገር አለና እኔ ምንድነው ለራሴ ራሱ ጥያቄ ያደረብኝና ሚዲያውን ወይም ደግሞ በተለይ የቲክቶክን ወይም ደግሞ ህዝቡን ሰጥ ያረጋችሁ አሁን ያስከጠመችው እንዳይናገሩ ያረጋችሁ አንድ ጀግና ሴት ላሳያችሁ ነው ኢንሻአላ ተከታተሉኝ ኢንሻአላ አብረን እንመልከት ማለት ነው ኢንሻአላ ስለ ነብዩ መሐመድ አስደንጋጭ ዜና በጣም ባለማችን ረቂቅ ትላልቅ የምንላቸው ሰዎች እንደምሉ ሆነ ነብዩ መሐመድ በዚህ ሰዓት በህይወት ቢኖሩ የዓለምን ችግር በአንድ ሰከንድ ይፈታሉ ብሎ ያምናል እኔም እንደማምነው ማለት ነው ስንቶቻችን ነን ስለ ቁርአን የምናውቀው ክርስቲያኖችን ነው ያደረገው ቁርአናቸው بنመለከት ስለ ሐቅና ስለ ገነት ስለ እምነት ስለ እውነት ብቻ ነው ቁርአን የምናገረው ስለ ፍቅር ተምገርማቸው የነሱ ቁርአን ላይ ስለ ኢየሱስ ክርስቶስ ተጽፏል አው አልহামዱሊላህ ተጽፏል ከኔ በኋላ የሚመጣ ነብይ አለ እሱ መሐመድ ወይም ደግሞ አህመድ ይባላል ብለዋል ኢሳ አለይሂ ሰላም እዚህ ጋር የመረን እንምላችሁ ምንላችሁ ፈልጌ ነው ይሄንን ቪዲዮ ሳይ በጣም ነው ደነገጥኩ እንዴ እቺ ልጅ ምን አስባ ነው ምን ሆና ነው ምን ፈልጋ ነው አንድ አንዴ አይታችሁ ተሆነ ተፈጥሮን የሚያጠኑ ሰዎች ዓለምን ተፈጥራለይ ግን የሚያንቀሳቅሳት ፓወር አለ ብለ ያምናሉ በተለይ ነጮች ጠፈር ተመራማሪዎች ማለት ነው ይሄንን ብዙዎቻችን አቃለንና እንደዛ ነገር መሰለኝና ይሆናል አይደለ ዱይታ ድርጌ ቤቷ ዝም ብዬ ብቻ ወረድኩትኝና ዱይታ ድርጌ ቤቷ ስገባ አንድ አንድ ነገር ያለውና እኔ ብዙም ቦታ አልሰጠሁት ከዛ ይሄ ነገር እንዳለ ሆኖ ሁሉም ሆነ አለ አይደለ ዲስ ዲስ እያደረጋት አይገኝ ማለት ነውና ከዛ ደግሞ ቀጣይ አንድ የሰማሁት ነገር አለ ማለት ነው እሱ ምንድነው ካላችሁ እዚህ ጋር ሰላም ሰላም ይሄን የምትመለከቱት ቃል አንድ ሙስሊም ሰጥቶ ወይ አንዚ ፈልጌ ተቋንስ ያወጣው ቃል አይደለም ትላንትና ከቤተሰብ እናንተ ብቻ ሁላችሁ ተናገሩ እናም እኔም ሃይማኖት የነካኝ መስሎኝ ማታ በጣም ተሰምቶ እያለቀሱ በተኛውበት የማላውቀው ማን እንደነገረኝ አላውቅም ብቻ ያኛው ቃል በልቤ ሲመጣ ተነሳሁኝና ስልኬ ላይ ቁርአን ስለነበረ ስልኬን ስብሩክ ይኛው ቃል መጣ እግዚአብሔር ምስክር እሱ አይደለም እሱ ፈጣሪ አይደለም እየዋሻችሁ አይደለም ከዛ አይኔ ሁላ በትክክል አልተገለጠም ከእንቅልፍ ስለነቃው ማለት ነው እንዲህ በቃ በእንቅልፍ ልቤን የነካከው ስልኬ ቀጥታ ያኛው ቦታ መጣ ከዚህ በላይ እውነት ምንም የትም የለም ማንም ደግሞ ሊነግረኝ አይችልም እሱ ፈጣሪ ከነገረኝ ውጭ ሌላ ነገር ማንም አልሰማችሁም ከዚህ በኋላም ሌላ ቪዲዮ አልሰራም እና ሌላ ክርስትና እምነት ተከታዮች ንቁ ሌላ ታሪክ ውስጥ ናችሁ አዎ የክርስቲያን እምነት ተከታዮች ንቁ የምር ነው የምላችሁ የሰው ልጅ በዚህ ዓለም ላይ የፈለገ ነገር ቢኖረን መጨረሻችን ካላማራ መጨረሻችን የጀሃነም ከሆነ ከባድ ነው የሚገርመው ማለት ነው ይሄንንም ቪዲዮውን አየሁት አሁን መጣልኝና እቺ ልጅ ምንድነው የምትል ምናምን አልኩና ቪዲዮዋን አወረድኩትና ሳወርደው እንዲህ ሳየው ሱብሃንአላህ ወላሂ ነው የምላችሁ ሰላም ሰላም ቢትሰብ እስቲ እንትኑ ላይ ለጥፍላችኋለሁ ይታያችኋላ ኢንሻአላህ ምን ይላል መሰላችሁ በል እርሱ አላህ አንድ ነው አላህ የሁሉ መጠጊያ ነው አልወለደም አልተወለደም قل هو الله احد የሚለውን የሚገርመው እዚህ ድምጿን ሰምታችሁ ተሆነ መጀመሪያ ላይ ስትናገር ድምጿ በጣም እየጮኸ ነበር ገብታችኋል ግን ሳለቅስ ነው ያደርኩ ስትል ወላሂ አልዋሸች ለምን ተሰምቷታል እንደሰማችሁት ምናልባት በስተት ሌላ ሃይማኖት ላይ ደህር ነው እንዴ ብላ ራሷን እንትን ብላለች ግን ድምጿ ራሱ ተቀይሯል እና ንቁ እውነቷን ነው ምርጥ ደውል ማለት ነው ኢንሻአላህ ላይ መሰግናለን በዚህ አጋጣሚ በመጨረሻ እስኪ አንድ ነገር ላሰማችሁ ሰላም ሰላም
እንደምታዩ 815 ሰው ዲዩት አርጎልኛል፣ ግን አንድም ክርስቲያን ዲዩት አርጎ ልመልስልኝ አልቻለም ጥያቄውን። እናም አመሰግናለሁ ስለ ሁሉ ነገር፣ ፈጣሪ በሰማይ ይባረክ። ምክንያቱም እውነታውን ገና በልጅነቴ እንዳውቅ እሱ ረድቶኛል። እችን አጋጣሚ ስለሰጠኝ ፈጣሪን እጅግ አድርጌ አመሰግነዋለሁ። ምክንያቱም ከመሞቴ በፊት ፈጣሪን በማወቄ በጣም ደስ ብሎኛል። ያው ሁላችሁም እንደተረዳችሁ ተስፋ አድርጋለሁ እና አብዛኛው እንደኔ ግራ የተጋባ ክርስቲያን እንዳለ በጣም ገብቶኛል። ግራ አትጋቡ፣ እኔ ላመጥ ነው። ከኔ ጋር አብራችሁ ልታመልጡ ዝግጁ ከሆናችሁ እኔ የምሬን ነው ብላችሁ ያጀባ እዚህ ጋር በጣም ያሳቀኝ ይህንን ቪዲዮ አሁንም ድጋሚ ይመጣልኝ ፎሎ እኮ አላረኳትም ወላሂ ነው ብላችሁ እና ደንግጬ እንዴ ላመልጥ ነው የት ነው የምታመልጥ ምናምን አልኩኝ እና የሆነ ራሴ የጠየቀ አብረን እንጨርሰው እስኪ በዚህ ቅርብ ቀን በሶስት በአራት ቀን ውስጥ ላመልጥ ስለሆነ ኑ አብረን እናምልጥ። ምክንያቱም ማምለጥ ነው የሚባለው ከዚህ ነገር ውስጥ ማለት ነው። ይህ ሌላ ታሪክ ውስጥ ነው፣ ሙድ እየተያዘብን ነው፣ ሌላ ታሪክ ውስጥ እኛ ሳናውቅ እየሆነ ያለ ነገር እንዳለና ከዚህ በፊትም እንደዛ እንደተከናወነ እየተሰማኝ ነው። ብቻ አላውቅም፣ ከዚህ በላይ ማውራት አልችልም። እውነታው ከተሰማችሁ እንደኔ የገባችሁ ካላችሁ እንደዚህ መታችሁ ማየት ነው። ሌላ ምንም ታሪክ የለም፣ ማምለጥ ነው በቃ። እናምለጥ የምሬ ነው። አምልጥ ዋው ሀቂቀተን የምር ወላሂ። አንድ ኡስታዝ ሻሃዳ ያቀበሏት ኡስታዝ ስሰማ እሳቸው ራሱ በጣም ደንግጠዋል። ማለት እዚህ ጋር ይሄ ንግግር እኮ ከባድ ነው። አስቡ፣ አስባችሁታል? ኑና አምልጥ። እውነታ ነው፣ የምሬ ነው የምላችሁ። ማምለጫ ወዴት ነው? ወደ አላህ ነው መሸሻ። ይሄ እንግዲህ አላህ ሱብሃነሁ ወተዓላ በቁርአን እኮ ቃሉ ይላላ ወደ ጌታችሁ ሽሹ፣ ፍጠኑ፣ ተሽቀዳደሙ ለጀነት ነው። እና እንዳለችውም ክርስቲያን ወገኖቻችን አምልጡ፣ ሀቂቀተን ማለት ነው። እኔም ላችኋለሁ ግን እሷ ብላችኋለች እና ይሄ ትልቅ መልእክት አለው። በዚህ ሁለት ሶስት ቀን ላመልጥ ነው ብላ ነበር። ሶስት ቀንም አልፈጀባትም ማለት ነው። በአንድ ያመለጠች ጀግና ጎበዝ። በቃ እንዲህ ነው ገብቷችኋል? ዘፋኝ መሆን ወይም ደግሞ ታዋቂ መሆን ወይም ደግሞ ፌመስ መሆን አይደለም። ገብቷቸዋል ነገሩ፣ ገብቷታል ማለት ነው። እንሻላ ብዙ ቪዲዮዎች አሉ የምር ይሁ እና ሰላም ሰላም። ይህ ቪዲዮ ለክርስቲያን እህት ወንድሞቼ ያደርሱልኝ እንደምታደርሱልኝ ደግሞ ተስፋ አድርጋለሁ። ክርስቲያን እህት ወንድሞቼ እኔን የምትሰድቡኝ የምታንቋሽሽኝ በሙሉ ከዚህ ቀን ጀምሮ እንደዚህ አይነት ነገር እንድታቆሙ አንደኛ በፍቅር ጠይቃቸዋለሁ። ሁለተኛ ግዴታ ሆኖ የምታደርጉ ከሆነ ያው እኔም ጥያቄን እቀጥላለሁ ማለት ነው። ጠይቄያቸዋለሁ፣ ምላሽ አልሰጣችሁኝም። ምክንያቱም ምላሹ ስለሌለ ማለት ነው፣ ምንም መልስ ስለሌለ ከአንድ ሺህ ሰው በላይ ዲዩት አድርጎልኛል። አልነበራችሁም? እገናለሁ። እኔ እንጃ ስለ እናንተ ምንም ቃል የለኝም። አላህ እሱ ይክፈልልኝ። ለእህት ወንድሞቼ እናንተ ትለያላችሁ። ሰው መሆን ይቀድማል። ሰው ናችሁ በቃ። ሌላ ምንም ቃል የለኝም። ትለያላችሁ። ምንም በቃ ምንም ማለት ስለማልችል ማለት ነው። እሱ አላህ ይክፈልላችሁ። ለክርስቲያን እህት ወንድሞቼ የምመልሰው ምላሽ በውስጥ ማንም ሳያውቅ ተደብቀሽ ሙስሊም መሆን ከፈለሽ ትሆኛለሽ ላላችሁኝ፣ እኔ በመጀመሪያ ሙስሊም የመሆን እቅድም አልነበረኝም። እኔ እውነታውን ነው የጠየኩት። አንድ ደግሞ ላሰማችሁ። ሰላም አሌኩ እህት ወንድሞቼ፣ እህታችሁ አይሻ ነኝ። ማታ ቪዲዮ አጥቂ ብላችሁኝ ነበር። እነዛን ቪዲዮዎች ደግሞ አጥቅቻለሁ። አሁን የቀሩት አንገቴ ላይ ብቻ ማይተብ ነው የምታየው። ከወገብ በታች አይታየም፣ ጸጉር የማይታይ ነው ማለት። እሱንም ለምስክርነት ነው ያስቀረውትኝ። እሱም መጥፋት አለበት። ያው እንደሰማችሁት ነው። ብዙም እንትን ማለት አልፈልግም። ለምን በየሚዲያው ይሄ እንትን እየተባለ ስለሆነ ኢንሻአላህ ትሰሙታላችሁ። ግን ለታሪክ ይቀመጥ ብዬ ነው እኔ። የምሬን ነው የምላችሁ። በጣም እኔ የገረመኝ ነገር አላህ ሱብሃነሁ ወተዓላ እንግዲህ በራሱ ማንም ሳይላት ማን አላህ አንድ ነው አይወልድም አይወለድም ወይም ቁል ሁወላሁ አሐድ የምትለዋል ሱረቱል ኢኽላስ አላህ ሱብሃነሁ ወተዓላ ገለጠላት ወይም ተገለጠላት ማለት ነው። አላህ በልቧ ላይ እንደዚህ እንዲሆን አደረገ። አልሐምዱሊላህ። አያችሁ፣ ሀቅን የሚፈልግ ሰው ሁልጊዜም ሀቅን ያገኛል። ባጢልን ደግሞ የሚያራምድ ሰው ልቡም ሁለ ነገሩ የሚሆነውን አያውቀውም ማለት ነው። እና
ሀቂቀተን እንኳን ደህና መጣሽ። እንግዲህ ስሟንም ወጥቶላታል አልሐምዱሊላ። አኢሻ እህታቸው አኢሻ እያለች ነው። ማሻላ ምርጥ ስም። የምር የእሷ አመጣጥ በጣም ትልቅ ይሆናል አይደለ? አስደንጋጭ ነገር ነው። የምሬ ነው የምላችሁ። እኔ ራሱ የሆነ ራሴ በሰማሁት ቁጥር እምባዬን መቆጣጠር ነው ያቃተኝ። እና አላህ ሱብሃነሁ ወተዓላ ይቀበልሽ። አላህ ሱብሃነሁ ወተዓላ አመጣጥሽን ያ ረብ ኢንሻአላህ አሳምሮልሽ፣ መጨረሻሽንም አላህ ያሳምርልሽ። የምር ነው የምለው፣ በጣም ደስ ብሎኛል ሀቂቀተን። እና የኔ ያክል ቪዲዮውን ከሰማችሁት ይበቃኛል። አብራችሁ ስለቆያችሁ በጣም ነው የማመሰግን። ቪዲዮን ሼር ላይክ አድርጉ። ኢንሻአላህ አላህ ብሎ አንድ ቀን ይደርስሻል ማለት ነው። ቢዝኒላሂ ረቢል ዓለሚን። እንደኔ ደስ ያላችሁ ሰዎች እስኪ ላይክ አድርጉ ማለት ነው። በቃ እኔ እንጃ ቃላት ያንሰኛል። በጣም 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 ኢንሻአላህ